ሰላም ጤና ይስጥልን ተመልካቾቻችን እንደምን ሰንብታችኋል? ያስራት ሚዲያ ደቡብ ጎንደር ዞን ደብረታቦር ከተማ ተገኝቷል። በደብረታቦር ከተማና አካባቢዋ ከሚገኙ ታሪካዊ ቦታዎች የተወሰኑትን አንስተን ከእናንተ ጋር እየተጫወትን ቆይታ ለማድረግ ወደናል። እንግዲህ ከደብረታቦር ከተማ በሰሜን ምስራቅ አቅጣጫ ላይ ነው የምንገኘው። በዚህ አቅጣጫ ላይ በ6 ኪሎ ሜትር ርቀት ላይ የምትገኘውን የአፍሪካ የኢንዱስትሪ መንደር የሆነችውን ጋፋትን እናገኛለን። የጋፋት ኢንዱስትሪ መንደር ያለበትን ሁኔታ ለመቃኘት አቅጣጫችንን ወደዚህኛው መስመር አድርገን 6 ኪሎ ሜትሮችን እንጓዛለን። ተከተሉን። በአፍሪካ የመጀመሪያ የሆነው የቴክኖሎጂ ኢንዱስትሪ መንደር ወደ ሆነው የጋፋት መንደር እንግዲህ ደርሰናል። የዘመናዊቷ ኢትዮጵያ መሐንዲስ የሆኑት አጼ ቴዎድሮስ እንግዲህ የኢትዮጵያን በመገንባት ሂደት ውስጥ አንዱ ራዕያቸው የነበረው ዘመናዊ የጦር መሳሪያና ዘመናዊ ሰራዊትን መገንባት ነበረ። እንግዲህ ዘመናዊ የጦር መሳሪያን በመገንባት ሂደት ውስጥ ደግሞ ጉልህ ታሪካዊ ስፍራ ካላቸው የቴክኖሎጂ መንደሮች መካከል አንዷ ጋፋት ነች። ይሄ የምታዩት ቅጥር የጋፋት መንደር ተብሎ ነው እንግዲህ የሚጠራው። ወደ ውስጥ ዘልቀን ያለውን ቅሪት በተለይ ታሪካዊ ቅሪቶችን የምንመለከት ይሆናል። አብራችሁን ሁኑ። ስሜ አስማማው መቆያ ይቼ እባላለሁኝ። እዚህ ጋፋት ህሩይ ከተባለው ቦታ ላይ ተወልጄ ያደግኩ ነኝ እና እድሜ 70 ነው። ባለች እድሜ ውስጥ ያልጅነት የጀምሬ በዚህ ቦታ ላይ አባቶችን እጠይቃለሁ፣ ከአያቶችም ደርሻለሁ፣ አያቶችንም አግኝቻለሁ። እነሱም በምጠይቃቸው ጊዜ ያው ይሄ ቦታ ብረታ ብረት የተሰራበት ወርቅ፣ ብር፣ ነሐስ፣ አሊሚኖ የተሰራበት ቦታ ነው። ቀደም ሲል ግን ወደፊት በነበሩት ጥበበኞች ጠቢቦች ተብላ ይቺ ቦታ ጠቢቦች ተብላ ነው የምትጠራ። ከሰሎሞን የመጡ ናቸው ፈልሰው ከዚህ ቦታ ላይ መጀመሪያ የሰሩት። ከዚህ አጼ ቴዎድሮስ ራሳቸው ይህን መድፍ ለማሰራት ሲፈልጉ ምን አደረጉ? ይህ በዚህ ቦታ ላይ ምን አይነት ጥበብ ይሰራ ነበረ? ፈላሻ አካባቢ የተባለው ይህ ዲቀይ የተባለው ዩኒቨርሲቲ የሰፈረበት ፈላሻ አካባቢ ይባላል። የፈለሱ ሰዎች እንዴት ነው የነበሩበት? ከየት ነው ብለው ሲጠይቁ ጋፋት ይባላል ጠቢቦች ተብለው ያንን አይተው መጥተው ከዚህ ቦታው ላይ በጫካው ሲራመዱ የሆነ ነገር አግኝተው ጉች ያለ ነገር አግኝተው ያ ነገር ሰው ነው ወይስ አሞራ ነው ብለው በጥይት ሲመቱት ቀለበት እጁ ላይ ተገኘ ይባላል። ይህ ነገር እርግጠኛ የጥበበኛ ነው ብለው ከንግስት ቪክቶሪያ ከተባለው ከእንግሊዝ አገር እኒያ ጥበበኞች ሞርኒ፣ ሳሎንዶር፣ ሳይዘሩ የሚባሉ 7 ናቸው መጥተው ከዚህ ላይ ስራውንን አስጀመሩ። ሲያስጀምሩ ማቴሪያል ስጡን ብለው ሲሉ ማቴሪያሉን ከዚሁ ማውጣት ትችላላችሁ ብለው እንደገና አሏቸው ይባላል። እዚህ ቦታ ላይ እንግዲህ አፈርና ብረት ተቀላቅሎ ሴፓስቶፖል የተሰኘው መድፍ የተሰራበት አካባቢ ነው ይህ ቦታ፣ ይህ መንደር። አጼ ቴዎድሮስ ይህንን አካባቢ ለምን መረጡት? አጼ ቴዎድሮስ መጀመሪያ ይኖሩ የነበሩት ቋራ አካባቢ ስለነበርና በወቅቱ ደግሞ በምዕራብ ኢትዮጵያ በኩል በተለይ ደግሞ ከግብጾችና ከቱርኮች የመጣ ጦርነት ስለነበረ ሱዳን ደባርቅ የሚባል ቦታ ጋር ጦርነት ገጥመው ነበረ። በዛ
የተማሩት ነገር አለ ወደዚህ ወደ ጋፋት ኢንዱስትሪ መንደር ለመምጣት እንደ ምክንያት የሚጠቀሰው ነገር አንደኛ እሱ ስለሆነ ማለት ነው። ለዛ ያን ጊዜ ቱርኮቹና ግብጾቹ ዘመናዊ የጦር መሳሪያ ይዘው መጥተው ስለነበረ አጼ ቴዎድሮስ ምንም በጉዳይ ወይም ደግሞ በዛ ጦርነት የተሸነፉ ቢሆንም የተማሩት ነገር ነበር ዘመናዊ የጦር መሳሪያ ማምረት። ለዛ ደግሞ የሚመች ቦታ ይሄ ጋፋት የኢንዱስትሪ መንደር ነበር። የሚመችበት ምክንያት ምንድነው? አንደኛ ኢትዮጵያውያን በእጅ ሙያ ላይ ወይም ደግሞ በጥበብ እጅ ሙያ ላይ የተሻለ ወቀት የነበራቸው የነገደ ጋፋት የሚባሉ ነገዶች ይኖርበት የነበረ ቦታ ነው። ሁለተኛ ደግሞ እዚያ አካባቢ ላይ የብረት ማዕድንነት ያላቸው ያለበት አፈር እዚያ አካባቢ የሚገኝ በመሆኑ በዚህ ሁለት ምክንያት ወደ ጋፋት ወይም ደግሞ ደብረታቦር መምጣት አስፈልጊ ሆኗል ማለት ነው። እዚህ መንደር ላይ እንግዲህ ሚስዮናውያን ወደ 12 ቤቶች ተሰርተውላቸው ነበር ሲኖሩ የነበሩት። ከ12 ቤቶች ውስጥ እንግዲህ አንዱ ብቻ ነው ቅሪታ አካሉ የሚታየው ዛታች አከባቢ ያለው ማለት ነው። እንግዲህ አጼ ቴዎድሮስ በተለይ የዘመናዊ ወታደርና ዘመናዊ መሳሪያን በመገንባት ሂደት ውስጥ ራያቸውን እውን ያደረጉበት ይህ ስፍራ ብረትና አፈር ተቀላቅሎ እውን የሆነበት በተለይ ሴፓስቶፖልን እውን ያደረጉበት ይህ መንደር እንደዚሁም ለአንጥረኞች ዝቅ ብሎ ክብር የሰጡበት የጋፋት መንደር በዚህ ደረጃ ፈራርሶ ማየቱ እጅግ በጣም ልብ የሚነካ ጉዳይ ሆኖ ነው እኛም ያገኘነው። እነኚህ አውሮፓውያን ይኖሩበት የነበረው ሰፈር 12 ቤቶች ነበሯቸው ያን ጊዜ በወቅቱ ይጠቀሙበት የነበረው። እነዚህ ቤቶች የመኝታ ክፍልና የሳሎን ክፍል ነበራቸው። አንደኛው እንግዲህ ከ12ቱ አንደኛው በቅሪትነት አሁን እዚህ የምንመለከተው እሱ ነው። እሱ ላይ መረዳት እንደምንችለው ሁለት ክፍሎች ናቸው ያለው። አንደኛው የመኝታ ክፍል ነው፣ ሌላኛው ደግሞ የሳሎን ክፍል ነው። የመኝታ ክፍሉ ጋር 3 መስኮቶች ነበሩት። እነዚህም 3 መስኮቶች ያን ጊዜ የተዘጉት በመስታወት ነው። እና ይሄ ቦታ አውሮፓውያን የሚኖሩበት ወይ ደግሞ የአውሮፓ ቪሌጅ የነበረ ቦታ ነው። ይሄ አጼ ቴዎድሮስ ይህንን ያደረጉበት ምክንያት ምንድን ነው? አውሮፓውያኑ እዚሁ እያደሩ እየሰሩ እንደ ቦርዲንግ ስኩል ማለት ነው። ኢትዮጵያውያንም አውሮፓውያንም በአንድ ላይ ነው ያንን ሲሰሩ የነበረው የመድፉን ስራ። አውሮፓውያን ግን የሚያድሩት ለብቻቸው እዚህ ቦታ ነው የነበረው እና የባይድ ስሜት እንዳይሰማቸው የመጤ ስሜት እንዳይሰማቸው እዚህ ጋር እየተቀመጡ እንትን ያደርጉ ነበረ። እንዲያውም አጼ ቴዎድሮስ እነኛን ሰዎች በተለይ አውሮፓውያን በተለይ የጦር መሳሪያ በመስራት በኩል የተሻለ ጥበብ እንደነበራቸው አጼ ቴዎድሮስ በመረዳታቸው ምክንያት ኢትዮጵያውያን ሴቶችንም በሚስትነት ድረውላቸው ነበረ። አጼ ቴዎድሮስ በነበሩበት ጊዜ ጎንደር የቁንጅና ውድድር የተደረገበት ጊዜ ስለነበረ እዛ ላይ የቁንጅና ውድድር አሸናፊ የነበሩ ሴቶችንም ከአውሮፓውያን መካከል በመሪነት ያን ጊዜ መድፉ ሲሰራ አስተባባሪ ለነበሩት በሚስትነት ድረውላቸው እንደነበርና እዚህ ቦታ ላይ በተሻለ ኑሮ ይኖሩበት የነበረ ቦታ ነው። እንደገና ያን የነሱ ይኖሩበት በነበረ ጊዜ እዚህ ይሄ ግቢው 2.8 ሄክታር ነው። እዚህ ቦታ ላይ የተለያዩ ፍራፍሬዎች ሁሉ እዚህ ነበሩ፣ ልክ እንደ አውሮፓ ሰፈር ማለት ነው። እና ውሃ የሚፈስበት ቦታ ነው የነበረው። ግን እንግዲህ ከ12ቱ አሁን ያለው አንደኛው ብቻ ነው። ይህም የተወሰነ የሚታይ ነገር ነው ያለው ማለት ነው። መድፉን ዲዛይን ያደረጉት ሚስዮናውያን እንግዲህ ከኖሩባቸው ቤቶች ውስጥ አንደኛው ይሄ ነው። ከ12ቱ ቤቶች ውስጥ ቅሪት አካሉ እንደምትመለከቱት ይህም ወደ 80% የሚሆነው ፈራርሶ ነው የሚገኘው። እንግዲህ በታሪክ ላይ ጉልህ ስም ካላቸው በተለይም በአፍሪካ የመጀመሪያው የኢንዱስትሪ መንደር ተብሎ የሚጠራው የጋፋት መንደር እንግዲህ በዚህ ደረጃ ትኩረት አለመሰጠቱ እጅግ በጣም አሳዝኖናል። እኛንም ጋፋት እንግዲህ በጣም ትልቅ ስም ነው ያላት በታሪክ ላይ።
አሁን ግን እዚህ ቦታው ላይ ስንደርስ በታሪክ እንደምናውቀው ሆኖ አላገኘነው ምንድነው ምክንያቱ ምክንያቱማ በዚህ በቦታው ላይ በዛን ጊዜ በዘርርስት ተውሎም የተባለ ጊዜ ገበሬው በዘርርስት ተረከበው ቦታው ከዚያ የነበሩትን ዲዛይኖችና የነበሩትን ማቴሪያሎች ምናምን የነበሩት ተደብቀው ቅርሶች የነበሩት ቅርሶች እነሱንም ያያረሱ ይምን ይያሉ ያው ለአዝመራ ያደረጉት ሲጠቀሙበት ኖሩ ከዚያ ደግሞ አንዳንድ ዲዛይኖች ደግሞ የታተሙ ነገሮች ሲገኙ ብር ተቀብሮበት ይሆናል እየተባለ በማረሻ ያፈለሱ ይሄን ነገር ዝም ብሎ ያው ደን ለውሶ ያው አትክልትም ተተክሎበት እንዲህ ብሎ ይገኛል አሁን ይሄ ዩኒቨርሲቲ ከመጣ ወደዚህ ነው አዎ ዶክተር አለማየሁ የተባሉት ትንሽ በእጭ ቦታ ላይ ይሄንን መንገዱን አሰርተው መተው ካሁንም እየመጡ የሚጎበኙት በዚያ ምክንያት ነው አሁን ብዙዎች ቱሪስቶች ይመጣሉ ይጎበኙታል ያውታል አሁን ይታደሳል አሁን ይሰራል ይያልነኛ በምን ተባበቅ ጊዜ አንድም ነገር እስካሁን ድረስ አንድም የተሰራ ነገር የለም ሀገራችን ታሪክ ውስጥ እንግዲህ በተለይ ዘመናዊቷን ኢትዮጵያን በመገንባት ሂደት ውስጥ አጼ ቴዎድሮስ እጅግ በጣም የሚያስገርሙ መሪ ናቸው። ሴፓስቶፖል የተሰኘውን መድፍ እዚህ ቦታ ላይ ካሰሩ በኋላ ከዚህ ከጋፋት ጀምሮ እስከ መቅደላ ድረስ 320 ኪሎ ሜትሮችን ተራራውን እየደለደሉ ወንዝ ላይ ደግሞ ድልድይ እየገነቡ መድፉ ከዚህ ነው እንግዲህ አንቀሳቅሰው መቅደላ ድረስ ይዘው ተሄዱት። በጣም በሚያስደንቅ ሁኔታ መድፉ ወደ 8000 ኪሎ ግራም የሚመዝን ነው። በርካታ ህዝብ ነው እንግዲህ ከጋፋት አንቀሳቅሰው 320 ኪሎ ሜትሮችን እንግዲህ ተጉዘው መቅደላ ላይ ያሳረፉት ማለት ነው። እጅግ በጣም ህዝብን አስተባብሮ በዚህ ደረጃ መምራት በራሱ እጅግ በጣም የተዋጣለት ጥበብ ነውና ካስተዳደር ዘመናቸው ውስጥ ይሄኛው ጉዳይ ደግሞ እጅግ በጣም የሚያስደንቅ ነው። ይሄ ኢንዱስትሪ መንደር በአፍሪካ የመጀመሪያ ኢንዱስትሪ መንደር ነው። በዘመናዊ ታሪክ በዋናነት እንመለከተው ምናልባትም የመጀመሪያው ዘመናዊ ዩኒቨርሲቲ ነው ይሄ ቦታ። ምክንያቱም ቦርዲንግ ስኩል ነው፣ የአዳሪ ትምህርት ቤት ሆኖ የውጮችም የሀገር ውስጦችም በአንድ ላይ ሆኖ ሲማሩበት የነበረ ቦታ ነው። እዚህ እስከ መቅደላ ድረስ ያለው መንገድ ደግሞ የመጀመሪያ መንገድ ነው። እንደዚሁ ማለት 320 ኪሎ ሜትር ነው። መድፉን ከዚህ ወደዛ ለመውሰድ እንግዲህ ከመስከረም ጀምሮ እስከ መጋቢት ድረስ ነው የወሰደባቸው። እንግዲህ 6 ወር አካባቢ ማለት ነው። በቀን የሚሄዱት ከሶስት ማክሲመም 4 ኪሎ ሜትር በላይ አይሄዱ፣ ምክንያቱም ቦታው አስቸጋሪ ነው። በዛ ላይ ደግሞ መድፉ 8000 ኪሎ ግራም ነው። ይሄ ቀላል እንትን አይደለም። ጥይቱም 17 ኪሎ ግራም ነው እና ይሄ ከባድ ስለሆነ እነኛን ነገሮች ሁሉ እንትን አድርገው ነው እንግዲህ ከመስከረም እስከ መጋቢት ድረስ እዛ መቅደላ እንዲደርሱ የሆነበት ምክንያት። አሁን መንገዱን ስናየው ከዚህ ወደ መቅደላ ስንሄድ የተለያዩ ቦታዎች ላይ የዛ መንገድ የበፊቱ መንገድ አለ። አሁን ምናልባት እኔ አንድ ነገር ልነግራችሁ የምፈልገው አጼ ቴዎድሮስ ለጥበብ በጣም የተሻለ ትኩረት የነበራቸው ሰው ናቸው። አጼ ቴዎድሮስ በነገራችን ላይ ቴዎድሮስ ማለት ጀግና ጠንካራ ማለት ነው። የተወለዱት ቦታ ቋራ ነው። ያኔ በነበሩ ነገዶች ነገደ ሄት ይባላሉ፣ ቋራ ይኖሩ የነበሩት። በእነሱ ቋንቋ ቋራ ወይም ኳራ ማለት ፀሐይ ማለት ነው። ቴዎድሮስ ማለት ደግሞ በዚህ እንትን ከፀሐይ የተገኘ ፀሐይ ማለት ነው። ምክንያቱም ያን ጊዜ የነበረው ይህንን ያልኩበት ምክንያት ዋና ምክንያት ምንድን ነው? ያኔ ዘመነ መሳፍንት የነበረበት ጊዜ ነው። የአጼ ቴዎድሮስ እሳቤ ደግሞ ዘመነ መሳፍንቱ እንዲያከትም በአንድ ላይ እንዲሆን ኢትዮጵያ አንዲት ሀገር እንድትሆን፣ ከዚህ በተጨማሪ ደግሞ ኢትዮጵያን ብቻ አይደለም ኢየሩሳሌምንም ነጻ የማውጣት እንትን ነበራቸው። ያኔ ቱርኮች ኢየሩሳሌምን የመያዝ እንትን ስለነበራቸው ማለት ነው። እና ግጥምም አለኩ ታጠቅሎ ፈረስ ካሳ ብሎ ስምን አርባሪ ይሸብራል ኢየሩሳሌምና እስከዛ ድረስ አይነት እንትኖች ነበሯቸው። እንግዲህ ይህ የእጅ ላይ የምታዩት
ብረትና አፈርን በመቀላቀል ነው እንግዲህ መድፌ የሰሩት ማለት ነው ያሰሩት ማለት ነው አጼ ቴዎድሮስ በአካባቢው አጠራር ይሄ የብረት አይነ ምድር ካፈሩ ጋር የተቀላቀለው ነው እንግዲህ እጄ ላይ የምታዩት ማለት ነው ልክ በማጋጨው ሰዓት ሁለቱንም በማጋጨው ሰዓት እንደ ብረት ነው ኪል ያለ የሚጮኸው እጆ ላይ ያለው ምንድነው ይሄ ይሄ የብረት ቅላጭ ካፈሩ ተደባልቆ ንጥረው ነገር ሲወጣ ብረቱ ሲወጣ የሴባስቶፖል የተባለው መድፍና ጥይቱ የሴባስቶፖል ጥይት ሲሰራ ከዚያ ካፈሩ ተቀላቅሎ እየፈላ ወደኋላ የሚቀረው በእኛ ምን ስንጥረው የብረት አር እንለዋለን ይሄው ማሳያ እኮ ነው አንድ ማሳያ ነው ነገር ግን በየቦታው ተጥሎ ነው እኛ ያገኘነው አሀ በዚህ በመሬት ሁሉ ላይ አፈር ለውሶ ነው እንጂ ብራሽ ለውሶ ነው እንጂ ይሄ በሙሉ እንደዚህ ነው በሙሉ ይሄው ስጣን ሲታይ በሙሉ እንደዚህ ነው ሌላም ነገር በዚህ በአካባቢው ደግሞ ሌላ ነገሮች እንደ ካርቶን ያሉ ነገሮች ህብረትና ሀኖራ የተሰሩ ነገሮች እዚህ ተቀብሮ አሁንም ተገንቷል እየተገኘም ነው ደግሞ በዚህ በአፋፉ በዚህ በቦታው ላይ አሁን ይሄ አጼ ዮሐንስ መጥተው አዚህ ደግሞ አስቀምጠውብን ነበር የታጠቅን ቦታ ያለው ብለው መጥተው ከዚህ ላይ ቤተ መንግስታቸውን ሰርተው ሰመራ ይባላል እዚህ ላይ አፈሩ ከተገኘበት አንደኛው ሰመራ ነው የሚባል ይሄ ቦታው ክቡር አፈር እንለዋለን ዛሬም ሸክላ ሁሉ እየሰሩ ዛሬ ይጠቅሙበታል ቅርስ ይገኛል አሁን ይሄ ቢቆፈር ይገኛል እነሱም ይዘዋለዱ አሁን ይዘው ሲሄዱ መቅደላ ከሄደ በኋላ እነሱ ባዷቸው ነው ይሄዱ እንግሊዞችም ደግሞ ያለውን ንብረት አስረክበው ይሄዱ ለአጼ ዮሐንስ አዲያ ምን ይተባሉ አባበዝዝ ተብለዋል አጼ ዮሐንስ አባበዝዝ ካሳ ነው የሚባለው ያ አባታ ተካሳ ነው ቴዎድሮስ ያኛው አባበዝዝ ካሳ ነው ለምን ነው አባበዝዝ የተባለ የኢትዮጵያን ህዝብ ያኛው ይዞ ሊሄድ ሲል በዝብዞ አስቀርተዋል ሸክፎ አስቀርተዋል በመባል ነው አባበዝዝ ካሳ የተባለ ያ አባታ ተካሳ ነው የተባለ እና አባታ ተካሳ ነገር ሲያምሰለስል ባህሩን ያስባል መረብጣይ ይመስል በሷል ተጀመረም በባህር ላይ መሄድ ሴቷ እንኳን ማግዳ በመርከብ ላይ ስትወርድ ተውሎ ከሰለሞን ይመጣልን ነው እና የሱ ደግሞ ምንድነው ዳር አስተዳር አገር የገዘው ንጉስ እንዴ ሲሰኛ ነው ጠመንጃ ሲጎርስ ጠላቶቹ ሁሉ አጭዶ እንደገብስ መቅደላ ተጣለው ራሱን በራስ በመቅደላ በኩል ጩኸት በረከተ የሴቱን አንቆም ወንድ አንድ ሰው ሞተ እናትና አባቱ ካላ እንዳልወለዱ አባታ ተካሳው ያው አንዱ አያችሁት ይያነሰውን ሞት በሰው እጅ መሞት ነው ራ አድርጎት ገደልነ እንዳይሉ ሙተው አገኛቸው ማረክነ እንዳይሉ ሰው የለበጃቸው ምን አሉ እንግሊዝ ሲገቡ አገራቸው ለወሬ አይመቹም ተንኮለኛ ናቸው እየተባሉ ይነገርላቸዋል እንደው ከሴፓሶፖል በተጨማሪ ምን ያክል መድፍ ሰርተዋል አጼ ቴዎድሮስ አጼ ቴዎድሮስ ያው በዛን ጊዜ ይሄ ናስ ማስር ውጅግራ የሚባሉ ነበሩ መሳሪያዎች እነሱም ተሰርተዋል እነሱነን አው በእነሱ በዚያው በዲዛይናቸው ያስወጡ አሰርተዋል ሌላም ብርገዴሌ የሚባል ሽጉጥ ማሰርቷል ነው የሚባል አዎ ብርገዴሌ ይባላል እና ይሄን ነገር ብዙ ነገር ጎራዴ አሰርተዋል ጦር የሚወረወር አሰርተዋል ብዙ ለህዝቡም እንዲደርስ አድርገው ይሄ ጎራዴ ደግሞ የሚመታ በዚህ በወገብ የሚታጠቅ ጉዶ የሚባል ያን ሁሉ አሰርተዋል ነው የሚባል ተመልካቾቻችን ማቅለጫ ቦታውን የጉድጓድ ስፍራውን ሄደን እንመለከታለን በቀጥታ ወደዛው እናልፋለን ይህ የምትመለከቱት ቦታ እንግዲህ የሴፓስቶፖል እና ሌሎች ተጨማሪ መድፎች እንደዚሁም የጦር መሳሪያዎች በሚሰሩበት ሰዓት ይህ የማቅለጫ ምድጃው ነው ሁለት ምድጃዎች እዚህ አካባቢ ላይ እንዳሉ ነው እንግዲህ ቅሬታ አካሉ የሚያሳየን ይህ ቦታ ሲመረጥ በዋናነት ወንዝን ተገን በማድረግ ነው እዚህ ጋር ብረቱ በሚቀልጥበት ሰዓት የቀለጠውን ብረት ለማቀዝቀዝ ወንዝን ተገን አድርጎ ያው ውሃው በአካባቢ ስላለ ነው እንግዲህ ይህንን ቦታ በዋናነት ሊመርጡበት የቻሉት ይሄ ያለንበት ቦታ ሁለተኛው ቦታ ነው ከጋፋት የጥበብ መንደር ሁለተኛው ቦታ ነው ይሄ ቦታ ብረት ሲቀልጥበት የነበረ ቦታ ነው በዋናነት ፋብሪካው ይሄ ነው እዚህ ቦታ ላይ ሁለት ምድጃዎች ነው የነበሩት ምድጃዎቹ ሰፋፊ ናቸው አራት ማዕዘን ሆነው ምድጃው ከጠንካራ ድንጋይ እና ከጡብ አብሮ የተሰራ ነው። ጡቡ በዋናነት ደግሞ እንትን እንዳያደርግ እሳቱ በሚበዛበት ጊዜ እንዳይፈርስ የሚያደርገው ነው። አፈር የተለያየ ቦታ ነው የሚያመጡት። በዚህኛው ደረይና የሚባል ቦታ አለ፣ በታች ደግሞ ቆላ የሚባል ቦታ አለ። ስለዚህ እዛ ጋር አምጥተው ከዚህ በርካታ ሰዎችን በአራቱም አቅጣጫ ሁለቱም ድጃዎች ላይ በአራቱም አቅጣጫ ወናፍ
ብዙ የፍየል ቆዳዎችን ባንድ ላይ በመስፋት ያለማቋረጥ ብዙ ጊዜ እንትን ያደርጉት ነበር እየነፉ ማለት ነው። እንግዲህ የመጀመሪያውን ሴቫስቶፖል የተባለው መድፍ በሚሰራበት ጊዜ የመጀመሪያውን ዲዛይን የሰራው ወርልድ ሜር የሚባለው አውሮፓዊ ነው። እሱ ከሰራ በኋላ ያ ብረቱ ሲቀልጥ ላጼ ቴዎድሮስ ብረቱ መቅለጡን ካሳያቸው በኋላ እሱ ከተገነዘበ በኋላ ብረቱ የቀለጠ ስለሆነ ስለዚህ ወደታች እንዲወርድ አጼ ቴዎድሮስ ነገራቸው። ወደታች ለሃዲካ ከወረደ በኋላ ለሶስት ቀን እዛው ላይ ሞልድ ሆኖ ወይም ደግሞ ተጠፍጥፎ ቆይቷል ማለት ነው። እና ይሄ በዋናነት ሴቫስቶፖል የተባለው መድፍ የተሰራበት ቦታ ነው። ፋብሪካው ይሄ ነው። ይሄ ታሪካዊ ቦታ ነው። የትልቅ ቅርስ ቦታ ነው። እና እንደው እንደ አከባቢ ተወላጅነቶ እንደ አከባቢ ማህበረሰብነቶ ምን ቢሆን እንደው ይመኛሉ? በጣም ጥሩ ጥያቄ ጠየቀኝ። ማንንም አልጠየቀኝም እስካሁን ድረስ። እኛ አሁን 34 አንጥረኞች ተደራይቶ እኔ ሊቀመንበር ነኝ። በዚህ ቦታ ላይ ይኸው 6 አመታችን ነው። ይህ ቦታ ሊታደስ ነው ተብሎ ይሄ ዩኒቨርሲቲ ከመጣ በኋላ እኛም በጉጉት እየጠበቅን የጎጆ ኢንዱስትሪ ተቋቁሞ እንሰራለን። እንደገና ይህም ደግሞ ታድሶ ሙዚየም ተሰርቶ የሚመጡ ሰዎችም እናስጎበኛለን ይሆንልናል እያልን በተስፋ ነው የምንጠብቀው። ነገር ግን ጊዜው እየተራዘመብን ነው ያለ። እኛም ደግሞ እኔ ለራሴ እኔ የምፈልገው ምንድን ነው፣ እድሜ ያው እንግዲህ ገፋ እያለ ነው። ከአባቶች ያለውን ነገር ለታዳጊው ትውልድ አስረክቤ እንዲያውም በስነ ጽሁፍ እያቀረብኩኝ ይገኛል። እና ያን ነገር ይሄ ተሰርቶልን በቅርቡ ጊዜ ለልጆቻችንን ያለውንን አባቶቻችን የነበረውንን ቅርሶች እንደ ጉኒና፣ እንደ ለምድ፣ እንደ ቁርቁምባ፣ እንደ ሰኔል ጥላ ይህን የመሳሰለ ነገር የሚሰሩ ነበሩ ከአባቶቻችን። እኒያን ያን የመሳሰሉትን ነገሮች አቅርበን የውጭ ሲመጡ እያሳየነ፣ የውስጥ ምሁራን ስትመጡ እያሳየነ፣ በዚህ አይነት ነገር ይሄ ነገር እድሳት አግኝቶ ለማየት እኔ እንኳን ጉጉታለኝ። ይህን ነው የምፈልገው። ሁሉም ሰው በዚህ አይነት ነው የሚሄድ። የታሰበው ነገር ምናልባት እዚህ አካባቢ እንትን ያደረግ ነው። ይሄ ትልቅ የቅርስ ቦታ ነው። የኢትዮጵያ ብሎም ደግሞ የዓለም ቅርስ ነው። ይሄ ትልቅ ቅርስ ነው እና የመጀመሪያው ነገር ማጥናት ነው። እዚህ አካባቢ ያለው ነገር በዋናነት ምንድን ነው? ቅርስ ነው። እንዲህ ዝም ብሎ በቀላል ነገር የሚሰራ ስራ አይደለም። ብዙ ሙያዎችን እና ብዙ ባለሙያዎችን አብሮ ይጠይቃል። ስለዚህ ጥናቶች ጀምረናል እንደ ደብረ ታቦር ዩኒቨርሲቲ እዚህ አካባቢ እንትን ለማድረግ። ከዛ ውጪ ቦታው እንዲታወቅ በስነ ስርዓት ለማድረግ ማጽዳት ነበረብን። የመጀመሪያው የክሊሪንግ ስራ ነው። እነኝህን ሁሉ እንትን እያደረግ ነው። ምክንያቱም ቅርሱ ያለበት ቦታ ምናምን ሁሉ አይታወቅም ነበር እና አንዳንዴ ይህንን ስትመለከቱት ተውጦ አይታይም ነበረ በዚህ መልክ። እና እነዚህን ስራዎች ነው እንትን ያደረግ ነው። ከዚህ በተጨማሪ ከተለያዩ ባለድርሻ አካላት ጋር በጋራ በመሆን የመጀመሪያው ስራ አጥር የማጠር ስራ ነው የሚሆነው። ስለዚህ ቅርሱ ሳይነካ ዙሪያውን አጥር እንዲታጠር ነው የምንፈልገው። ይሄ አንደኛ ጉዳይ ነው። ከዛ በኋላ ደግሞ እንዲሁ ፈርዘር የተለያዩ ጥናቶችን አድርገን ሪኮንስትራክት እንዲደረግ ነው አሁን እቅድ ይዘን እንትን የምናደርገው። አሁን ለምሳሌ እዚህ 12 ቤቶች ነበሩ። ስለዚህ እነኛ 12 ቤቶች እንደገና በተለይ ይሄ ከጃይስ ጋር ከሪሞሴንሲንግ ጋር የምናደርጋቸው የተለያዩ እንትኖችን ማድርገን የጂኦሎጂም የአርኪኦሎጂ ባለሙያዎችም ሌሎችም የታሪክም የቅርስ የመሳሰሉ ሌሎችን ባለሙያዎች እንትን አድርገን የሪኮንስትራክሽን ስራ እንሰራለን ብለን ነው አሁን በቅድ ደረጃ እንትን እያደረግን ያለ ነው። ከዚህ በተጨማሪ በተለይ አሁን ይሄ 2.8 ሄክታር የነበረው ቦታ የመሬት ክፍፍል በነበረበት ጊዜ 83 ዓመተ ምህረት ላይ ተከፋፍሎ ለአካባቢው ነዋሪዎች ተሰጥቶ ነበር ያን ጊዜ። እና ወደ 7 የሚደርሱ ገበሬዎች እዚህ ነበሩ። የደብረ ታቦር ዩኒቨርሲቲ ለዛ ካሳ በመክፈል እንዲወጡ ሆኗል። አንደኛው እንግዲህ ትልቁ ስራ እሱ ስለሆነ ማለት ነው፣ ከሰውና ከእንስሳ ንክኪ ነጻ ማድረግ እሱ ስለሆነ። ከዛ ውጪ እንደ ዩኒቨርሲቲ 2 ጥበቃዎችን እንትን አድርገን እነዚህን ሳይቶች እየተጠበቁ ይገኛሉ። ተመልካቾቻችን እንደምትመለከቱት እንግዲህ ቴክኖሎጂ ጋፋት ላይ ዳግም ያብባል ይላል ይሄ መሪ ቃል። እዚህ የጋፋት መንደር ላይ ተተክሎ ነው ያየ ነው። ይህንን ራዕይ እንግዲህ እውን ለማድረግ የደብረ ታቦር ዩኒቨርሲቲ እየተንቀሳቀሰ ይገኛል። በተለይ የፈራረሱ መንደሮችን መልሶ የመገንባት ሂደት ውስጥ እንዳለ መረጃዎች ደርሰውናል። ሁሉም ህብረተሰብ ከደብረ ታቦር ዩኒቨርሲቲ ጎን በመሆን ይህንን ራዕይ እውን ማድረግ እንዳለብን በዚህ አጋጣሚ ለመምከር እንወዳለን። በጋፋት መንደር በነበረን ቆይታ እንግዲህ ከፍተኛውን
አብዛኛውን ድርሻ የወሰደው የደብረ ታቦር ዩኒቨርሲቲ ነው። ተሽከርካሪን በመተባበር ሌሎች ድጋፎችንም በማድረግ ትልቅ አስተዋጽኦ አበርክቶልናል። ደብረ ታቦር ዩኒቨርሲቲን እያመሰገን እስካሁን ድረስ ከእናንተ ጋር ቆይታ አድርገን የነበር ነው። በካሜራው አስማማ አያና፣ እኔም ያለልት ወንድዬ ከመላው የአስራት ቤተሰቦች ጋር በጋራ በመሆን ነበር። በሌላ ዝግጅት እስክንገናኝ ቸርን ሰንብት። Thank you.